ሃይ እንኳን በሰላም ቆያችሁልኝ። ዛሬ ደግሞ በዚህኛው ቪዲዮ ይዤላችሁ የመጣሁት የካሜራ ስታንድ ሆኖ ግን በስልክ ሞዴል የሚሰራ የግል የፈጠራ ስራ ነው። ሙሉ ቪዲዮን እስከማሳያችሁ ድረስ አብራችሁኝ ቆዩ። ያው ሙሉ ቪውን ላሳያችሁ መጨረሻ ላይም በደንብ ማሳያችሁ ይሆናል። ከስር እስከ ላይ ድረስ ይሄን ይመስላል። ቀጥታ ወደ ዲቴልስ ገባላችሁ። እዚህ ጋር አይታችሁ ከሆነ ክብ ክብ ቀዳዳዎች አሉ እግሩ አካባቢ። እነዚህ ቀዳዳዎች ብሎን የሚገቡባቸው ቀዳዳዎች ሲሆኑ በምትፈልጉት የቁመት መጠን ላይ ቁጭ ብላችሁም ሊሆን ይችላል፣ ቆማችሁም ሊሆን ይችላል። መቀረጽ ከፈለጋችሁ በእነዚህ ቀዳዳዎች የውስጠኛውን ብረት እያስገባችሁ እያስወጣችሁ ብሎን መክተት ትችላላችሁ ማለት ነው። ይህ ካሜራ ስታንድ በስልክ ሞዴል ስለሆነ በምትፈልጉት የቁመት መጠን እንድትቀርጹ ያደርጋችኋል፣ ያግዛችኋል። የሚቀጥለው ደግሞ እጅ ነው። አብዛኛውን አይታችሁ ከሆነ የእጅ መያዣ አግድም ነው የሚሆነው። ምክንያቱም ከፍም ዝቅም ስታደርጉ እጃችሁን እንዳይዛችሁ እንዳያማችሁ ያግዛል። ይሄኛው ደግሞ ከፊት ለፊት ያለው ስልካችሁን እንደነገርኳችሁ የምታስገቡበት ነው። ከፊት ለፊት ያለው ፊያቱ ተብሎ ይጠራል። ስልካችሁን ፕሮቴክት ያደርግላችኋል ከፊት ለፊት። ከግራና ከቀኝ ያሉትም እንደዚሁ ፊያቱ ናቸው። ስልካችሁ እንዳይወድቅ ያግዘዋል ማለት ነው። አሁን እኔ በሰልፊ ነው ያደረኩት። በገልብጣችሁ በባክም ማድረግ ትችላላችሁ። ካሜራችሁን እንደዛው ይቀርጽላችኋል። የስልካችሁ ሞዴል ትንሽ ልትሆን ትችላለች። ትልቅም ሞባይል ቢሆን እያሰፋችሁ እያጠበባችሁ ከግራና ከቀኝ ያሉትን እና በስልካችሁ ሳይዝ መያዝ ይችላል ማለት ነው። ስልካችሁን ፕሮቴክት ማድረግ ይችላል፣ መቅረጽ ትችላላችሁ ማለት ነው። ይሄኛው ደግሞ ከላይ ሲታይ ይህን ይመስላል። ሜን ፓርት ወይም ደግሞ ኮሩ ጭንቅላቱ ይሄ ነው። ይሄን ከፈለጋችሁ ወደ ላይ ማንሳት ትችላላችሁ። ልክ እንደዚህ ይዛችሁት መቅረጽ ትችላላችሁ፣ ስታንዱ ሳያስፈልጋችሁ ማለት ነው። ግን ያው ቁጭ ብላችሁ ስልካችሁ አውቶማቲካሊ እንዲቀርጻችሁ ከፈለጋችሁ ልክ እንደዚህ በስታንድ ቁጭ አድርጋችሁ መቅረጽ ትችላላችሁ። ለብዙ ነገር አሪፍ ነው። ለምሳሌ አውቶማቲካሊ እንደዚህ በስታንድ ቁጭ ብሎ ራሳችሁን እንዲቀርጻችሁ ከፈለጋችሁ ያው ስታንድ መጠቀም ግዴታ ነው። ለምሳሌ ለቲክቶክ ሊሆን ይችላል፣ ለዩቲዩብ ሊሆን ይችላል። ሶሻል ሚዲያ ነገር ስትጠቀሙ እንደዚህ አድርጋችሁ መቅረጽ ትችላላችሁ ራሳችሁን ማለት ነው። ሙሉ ቪው ሲታይ ይህን ይመስላል። እንደዚህ አይነት የፈጠራ ስራዎችን እና የቴክኖሎጂ ቪዲዮዎች ወደ እናንተ እንዲመጡ ሰብስክራይብ አድርጋችሁ የደወል ምልክቱን መጫኑን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።